ዶሮ እንደናችሁ ግራንና ምንቴነን ዛሬ አዲስ ነገር ነው የምናሳያችሁ አብዛኛቻችን ገጥመን ይሆናል እንደምታዩት የኮምፒውተር F1 ወይ F2 ንኩላል እንዲሁም በተጨማሪ your system battery voltage is low ሚል ሜሴጅ ያሳየናል F1ን ስነካ ደግሞ ሎድ ያረገና የተወሰነ ባንዲራ ተሽከርከራ ግማሽ ላይ ደርሳ ድጋሚ ሪስታርት ያረጋል እንዲሁም ይህንን በተደጋጋሚ በሞከረኝ ጊዜ ወደ ዊንዶስ ስታርታፕ ሪፔር ሞድ ይገባና ኮምፒውተራችን አልነሳ ይለን እንደምታዩት አሁንም የፎን ብነካ ወደዛው ነው የሚገባው ስለዚህ መስተካከል አለበት ማለት ነው ብዙ ጊዜ ይሄ ኢራር የሚገጥመን ኮምፒውተሩ ለረጅም ጊዜ ተቀምጦ ሳንጠቀምበት ስንቆይና የሲሞስ ባትሪውን ሲጨርስ ነው ስለዚህ መጀመሪያ ለማስተካከል F1 ነው ኮሚላን ጋር እንተውና F2ን እናካለን አሁን F1ን ከነካነው ተመሳሳይ ነገር ስለሆነ F2ን ገብተን እንደ ኮምፒውተራችን ሞዴል ይለያያል በዚህ ኮምፒውተር ሞዴል ድራይቭስ ጋር እንገባለን ድራይቭስ ጋር ከገባን በኋላ እንደምታዩት ሳታ ኦፕሬሽን ይላል አንዳንድ ኮምፒውተሮች ላይ ሳታ ኦፕሬሽን ለብቻው አንድ ሜኑ አለ ከዛ ንስ ውስጥ ነው ድራይቭስ ያለው እዚህ ጋር ድራይቭስ ስር ከገባን በኋላ ድራይቭ ጋር ሳታ ኦፕሬሽን የሚለው ጋር እንገባል ከዛን ታፕ ስነካ ኢንተር ስነካ እነዚህ አራት ምርጫዎች ይመጡልናል አሁን እነዚህ ላይ ሬድ ኦን የሚለው ለኛ ኮምፒውተር ይሄኛው ይመስለኛል ካሉት አራት ምርጫዎች አንዱን እንሞክራለን ከዛን ኢንተር ስንለው ዲስካርድ እና አክሰፕት የሚለው ምርጫ ይመጣልና አክሰፕት እንላለን ከዛ ስኬፕ እንነካለን ስኬፕ ስንነካ እነዚህ ሶስት ምርጫዎች ይመጡልናል ሪሜን ኢን ሴታፕ ሴቭ ኤንድ ኤግዚት እና ዲስካርድ ኤንድ ኤግዚት የሚል ይመጣልናል ሴቭ ኤንድ ኤግዚት የሚለው ላይ አድርገን እንደማል እስቲ F1ን እንካና አሁን እንሞክረው F1 ነክቻለሁ ከተስተካከለ በጣም ጥሩ ካልተስተካከለ ግን የአሁኑን ስቴፕ ገብተን ከአራቱ ምርጫዎች ያልተጠቀምንበትን መርጠን ማየት እንችላለን መሞከር ነው እንደምታዩት ባንዲራው ተሽከርክሮ ጨርሷል እንደድሉ ነው እኛ በመጀመሪያው ሙከራ ተስተካክሎልናል በመጀመሪያው ሙከራ ካልተስተካከለ ካሉት ሶስተኛው ምርጫ ደግሞ መሞከር ነው ይሄንን አርገን ከጨረስን በኋላ ባትሪያችን ስላለቀ ሲሞስ ባትሪ መቀየረን ተመሳሳይ ስቴፕ መጠቀም አለብን ሲሞስ ባትሪ ያቀያየር በሌላ ቪዲዮ እናሳያችኋለን ስለተከታተላችሁና መሰግናለን ቻው